የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የዕለቱን መሰማት ያለባቸው አሁናዊ መረጃዎችን በዝርዝር እንድትሰሙ ይዘንላችሁ ቀርበናል። ሰብስክራይብ በማድረግ የደውል ምልክቱን በመጫን እስከ ዝግጅታችን ፍጻሜ አብራችሁን ቆዩ። የህወሓት አማጺ ጭንቅ ውስጥ ገብቷል። የፌዴራል መንግስቱ ጨክኖበታል። ሳትደመሰስ የሚቆም ጦርነት የለም ብሎታል። ተው ሰላም ይሻላል ሲባል አሻፈረኝ ብሎ ጦርነት የመረጠ ህወሓት የህልውናው መጨረሻ ቀርቧል። የውጊያው አቅጣጫው በጥምር ኃይሉ ተቀይሯል። የትግራይ አካባቢዎች የጦርነት ቀጠና ወደ መሆን ገብተዋል። አየር ኃይል በመቀለ የህወሓት ወታደር አቅሞችን በድጋሚ እንደመታ ተረጋግጧል። በዛሬ ሁለት ብቻ ሶስት ኢላማዎች በሶስት ድሮን በተመሳሳይ ጊዜና ሰዓት እንደተመቱ ተገልጿል። ህወሓት በግንባር እየደረሰበት ያለው ቅጥቀጣ ሲበረታበት ከአቅሙ በላይ ሲሆንበት ትንፋሽ ለመሰብሰብ በቃኝ፣ የተኩስ አቁም ይደረግ፣ ድርድር ይሻላል ቢልም ሰሚ ሳያገኝ ቀርቶ አሁንም ያለ እረፍት እየተቀጠቀጠ ይገኛል ተብሏል። የቡድኑ ታጣቂው በሰልፍ እየወጣ እጁን እየሰጠ ነውም ተብሏል። ባለፈው 4 ሰዓት ብቻ ከሁሉም ግንባር 3000 የህወሓት ታጣቂ ተማርኳል። እንዲሁም በቃኝ ብሎ እጁን ሰጥቷል። አብዛኛው የህወሓት ኃይል እጁን እየሰጠ የሚገኘው በምዕራብ ግንባር መሆኑም ተገልጿል። ከታጣቂው በተጨማሪም የሚማረከው የህወሓት የጦር መሳሪያ ብዛት ታይቶ የማይታወቅ እንደሆነም የግንባር ዘጋቢዎች ገልጸዋል። በአጠቃላይ ባለፉት 48 ሰዓታት ውስጥ 4 ታንክ፣ 5 መድፍ፣ 1 ዙ 23፣ 7 ጂሽቃ፣ ከ10 በላይ ስናይፐር እና ሌሎችም እጅግ ብዙ የህወሓት የወረራ ትጥቆቹ በጥምር ኃይሉ ተማርከዋል። በአውደ ውጊያ በመከላከያ ከባድ መሳሪያዎች የወደመው የህወሓት መሳሪያ ቁጥር ስፍር የለውም ተብሏል። በዝርዝር ወደምንመለከታቸው አሁናዊ መረጃዎች ስናልፍም ህወሓት ለጀመረው ጦርነት አቅጣጫ እንደተቀመጠ ተገልጿል። የፌዴራል መንግስት ህወሓትን ሙሉ ለሙሉ ከምድረ ገጽ ለማጥፋት ወስኗል። የጥምር ኃይሉ መቀለ የመግባት ነገርም እርግጥ ሆኗል። ዛሬ ማምሻውን የጦር ኃይሉ ጠቅላይ አዛዥ ጠቅላይ ሚኒስትር ዶክተር አብይ አህመድ ከሀገሪቱ ከፍተኛ የጦር አዛዦችና ከከፍተኛ አመራሮች ጋር አስቸኳይ ስብሰባ ተቀምጠዋል። በስብሰባው ላይ ፊልድ ማርሻል ጀኔራል ብርሃኑ ጁላ፣ ጀኔራል አበባው ታደሰና ሌሎችም የሀገሪቱ የጦር ጀኔራሎች እና የመንግስት ከፍተኛ ባለስልጣናት በስብሰባው ላይ እንደተገኙ ተሰምተዋል። አስቸኳይ ስብሰባው የተደረገው በጠቅላይ ሚኒስትር ቢሮ እንደሆነ የመረጃ ምንጮች ገልጸዋል። በዚህም የህወሓት ሽብር ቡድን ላይ ስለሚወሰደው ጠንካራና የማያዳግም እርምጃ አቅጣጫ መቀመጡ ተገልጿል። የሀገር መከላከያ ሰራዊት በሁሉም አማራጭ በሙሉ አቅሙ ህወሓትን ወደ መደምሰስ እንዲገባ ትዕዛዝ ተላልፈዋል። የሁሉም የክልል ጸጥታ ኃይሎች ከሀገር መከላከያ ሰራዊት ጋር በመሆን የኢትዮጵያን ሉዓላዊነት የደፈረውን ጠላት በተባበረ ክንድ እንደሚደመስሱም ተገልጿል። ለሰራዊቱ ድጋፍ ለማሰባሰብ በመላ ሀገሪቱ አዲስ ዘመቻ የሚጀመር ይሆናልም ተብሏል። ከዚህ በተጨማሪም የመንግስትን እርምጃን ተከትሎ ከውጭ አካላት የሚመጣ ጫናን መመከት ወይንም መቋቋም በሚቻልባቸው ሁኔታዎች ላይም በከፍተኛ አመራሩ ሰፊ ውይይት ተደርጓል። ከግንባር ወደ ተሰሙ አጫጭር መረጃዎች ስናልፍ በቅድሚያም ቆቦ፣ የህወሓት አማጺ ቡድን በቆቦ ግንባር ኃይሉን በማጠናከር ላይ እንደሚገኝ ተገልጿል። ቡድኑ ከትናንት ምሽት አንስቶ ከፍተኛ ኃይሉን እያስገባ እንደሚገኝ የአይን እማኞች ተናግረዋል። ቡድኑ በጀግናው ጥምር ኃይል እየደረሰበት ያለው መጠነ ሰፊ ጥቃት መቋቋም ተስኖት ከፍተኛ ኃይል ከሌሎች ግንባሮች ወደ ቆቦ እያዘዋወረ ይገኛል ተብሏል። የህወሓት ኃይል በቆቦ ያሰለፈው ኃይል ባለፉት 24 ሰዓታት ከባድ ድምሰሳ እንደተፈጸመበት የተገለጸ ሲሆን በዚህም ቡድኑ ከባድ ሰብአዊና ቁሳዊ ኪሳራ እንደደረሰበት ተገልጿል። በቆቦ ግንባር ጀግናው ጥምር ኃይል በፈጸመው መብረቃዊ የመልሶ ማጥቃት እርምጃ 100 የሚሆን የወራሪው ታጣቂ መማረኩንም የግንባር ዘጋቢዎች ገልጸዋል። ከዚህም በተጨማሪ የቡድኑ ትጥቆችን በወገን ኃይል እንደተማረከ አስታውቀዋል። በአሁኑ ሰዓት ጠላት ከፍተኛ ኪሳራ ገጥሞት
እያፈገፈገ መሆኑንም ጨምረው አስታውቀዋል። የህወሓት አማጺ ሰተት ብሎ ቆቦ ከገባ በኋላ ከተማዋን ዘርፎ ባዶ እንዳደረጋትም ተናግረዋል። የመንግስት ትላልቅ ተቋማት መዘረፋቸውና በከባድ መሳሪያ ተደብድበው ከፍተኛ ጉዳት እንደደረሰባቸው ተገልጿል። ሆስፒታል፣ ጤና ጣቢያ፣ ፋርማሲ፣ የባንክ ቤት ኤቲኤም ጨምሮ ሌሎችም የመንግስትና የግለሰብ ተቋማት ተዘርፈዋል፣ እንዲወድሙ ተደርገዋል ተብሏል። ህወሓት በከተማ የዘረፈውን ንብረት በማሸሽ ላይ መሆኑም ተገልጿል። ይህ በእንዲህ እንዳለ አየር ኃይል በመቀለ የህወሓት ወታደር አቅሞችን በድጋሚ እንደመታ ተረጋግጧል። በዛሬው ዕለት ብቻ 3 ኢላማዎች በ3 ድሮን በተመሳሳይ ጊዜና ሰዓት እንደተመቱ ተገልጿል። ህወሓት የሚያስተዳድረው ድምፀ ወያነ ቴሌቪዥን ጣቢያ ቢሮ በድሮን ተመትቶ የአመድ ክምር ተደርጓል። የህወሓት ግዙፍ ካምፕም ጥቃት ተሰንዝሮበት እንዲወድም መደረጉ ተነግሯል። በዚህ ጥቃት በቁጥር ያልተገለጹ የህወሓት ከፍተኛ አመራርና በርካታ ተዋጊዎች ሳይደመሰሱ እንዳልቀረ ተገልጿል። በተጨማሪም በከተማ ውስጥ የሚገኝ የቢዝነስ ካምፓስ ጥቃት ደርሶበት ወድመዋል። የአየር ኃይል የመረጃ ምንጮች ኢላማዎቹ በታቀደው መሰረት 100% በትክክል እንደተመቱ ገልጸዋል። በሶስቱም ኢላማዎች በሲቪል ሰዎች ላይ ደረሰ ምንም አይነት ጉዳት እንደሌለ አስታውቀዋል። የህወሓት አማጺ ቃል አቀባይ ሆነው ጌታቸው ረዳና ሚዲያዎቹ በጥቃቱ ሲቪል ሰዎች መጎዳታቸውን ገልጸዋል። ሮይተርስ ዜና ወኪል የአይደር ሆስፒታል ኃላፊ ጠቅሶ ጉዳት የደረሰበት አንድ ሰው በሆስፒታል ሕክምና እያገኘ ነው ሲል ዘግቧል። የህወሓቱ ቃል አቀባይ አቶ ጌታቸው ረዳ የፌዴራል መንግስት የመቀለ ዩኒቨርሲቲ አዲ ሀቂ ካምፓስን ኢላማ ያደረገ ጥቃት ሰንዝሯል ብለዋል። የኢትዮጵያ አየር የህወሓትን ወታደር አቅም ለማድቀቅ ተደጋጋሚ ጥቃት በመሰንዘር ላይ እንደሚገኝ ይታወቃል። አየር ኃይል የሚፈጽማቸው የአየር ድብደባዎች ኢላማቸው የተጠኑና ትክክለኝነታቸው የተረጋገጡ መሆናቸውንም በተደጋጋሚ ገልጸዋል። በፌዴራል መንግስቱና በትግራይ ኃይሎች መካከል ሲደረግ የነበረው ጦርነት ከ5 ወራት የተኩስ አቁም ስምምነት በኋላ አገርሽቶ 3 ሳምንታት አስቆጥሯል። ይህ በእንዲህ እንዳለ ህወሓት በርስ በርስ ግጭት እየታመሰ መሆኑ ተገልጿል። አመራሩ 3ኛውን ዙር ጦርነት ይቀጥል አይቀጥል በሚለው መስማማት አቅቶታል ተብሏል። በዚህ የተነሳ በጦር አዛዦቹና በነ ደብረ ጽዮን መካከል ከፍተኛ ግጭት እንደተፈጠረ የውስጥ አዋቂዎች ይፋ አውጥተዋል። ተስፋ የቆረጠው አንዱ ወገን ጦርነቱ ይቁም፣ እንደራደር፣ የትግራይ ህዝብ ሰላሙን ያግኝ ብለዋል። የጦርነት አባዜው ያለቀቀው የትግራይ ህዝብ ረሃብና ሰቆቃ ግድ የማይሰጠው ሌላኛው ኃይል ደግሞ ማሸነፍ እንችላለን፣ ውጊያውን እንቀጥል ማለቱ ተገልጿል። የህወሓት አማጺ በኤብሪ የተጀመረው 3ኛ ዙር ጦርነት ተከትሎ ለትግራይ ተረጂዎች በተከታታይ ሲቀርብ የነበረው ሰብአዊ ድጋፍ ሙሉ በሙሉ እንደቆመ ይታወቃል። ይህን ተከትሎም በአሁኑ ሰዓት በመላው ትግራይ ከፍተኛ የምግብ እጥረት እንዳጋጠመ ተገልጿል። በተመሳሳይ መረጃ አሸባሪው ህወሓት ለስልጣን ጥማቱ ሲል በሐሰት ፕሮፓጋንዳ ጠላት ከቡሃል በማለት የትግራይ ወጣት በጦርነት እየማገደው ነው ሲሉ እጃቸውን የሰጡ የቡድኑ ታጣቂዎች ተናግረዋል። በምዕራብ ግንባር የተማረኩ የህወሓት ታጣቂዎች ቃላቸውን ሰጥተዋል። ወደ ጦርነቱ ተገደው መግባታቸውን ገልጸዋል። የትግራይ ህዝብ በጠላት ተከባል ነጻ የምትወጣው ታግለህ ማሸነፍ ስትችል ነው በሚል ተሳሳተ መንገድ ህጻናትንና አረጋውያንን በግዳጅ ወደ ጦር ግንባር በማስገባት እያስጨረሳቸው ይገኛል ብለዋል። ለቡድኑ ስልጣን ሲል ወደ ጦርነት እሳት ውስጥ ተገዶ የገባ ወጣት ለሀገር መከላከያ ሰራዊት እጁን በመስጠት ህይወቱን ሊያትርፍ ይገባል ሲሉ መክረዋል። አንድ የ17 ዓመት ታዳጊ ጥቂት የስልጣን ጥማት ባላቸው አሸባሪዎች ምክንያት የትግራይ ህዝብ በጦርነት እያለቀ ነው ብላለች። ወጣቱን በግዳጅ ወደ ጦርነት በማስገባት እልቂት እየተፈጸመበት እንደሆነ ገልጻ እርሷን በግዳጅ እንድትገባ ቢደረግም ከነ ሙሉ ትጥቋ ለመከላከያ ሰራዊት እጇን መስጠቷን ተናግራለች። የመከላከያ ሰራዊትና ሌሎች ጸጥታ ኃይሎች እርምጃ ይወስዱባቸዋል፣ እጃችሁን እንዳትሰጡ በማለት እያስፈራሩን ነበር ብላለች።
ነገር ግን በተግባር ያልተጠበቁት እንክብካቤ ማግኘቷን አስታውቃለች። ምርኮኞቹ በግንባር የሚገኘው ወጣት በሰላም እጁን በመስጠት ሕይወቱን እንዲያተርፍም ጥሪ አስተላልፈዋል። ወደ ሌላ መረጃ ስናልፍ ሩሲያ ጀርመን ቀይ መስመር አልፋለች በማለት አስጠንቅቃለች። ጀርመን ለዩክሬን የጦር መሳሪያዎችን በመላኳ ነው ከሩሲያ ማስጠንቀቂያ የደረሳት ተብሏል። በበርሊን የሩሲያ አምባሳደር ጀርመን ለዩክሬን ያቀረበቻቸው የጦር መሳሪያዎች ንጹሐን እየተጎዱበት ነው ብለዋል። ጀርመን ለዩክሬን የጦር መሳሪያዎችን በመላክ ቀይ መስመር እየጣሰች ነው ሲሉ በበርሊን የሩሲያ አምባሳደር አስጠንቅቀዋል። በጀርመን የሩሲያ አምባሳደር ሰርጌ ናቼቭ የዩክሬን መንግስት ጀርመን ስሪት አውዳሚ ጦር መሳሪያዎችን እየታጠቀ መሆኑን ሀቅ ነው ብለዋል። የጀርመን መራሄ መንግስት ኦልፍ ሾልዝ አገራቸው ለዩክሬን አዲስ የጦር መሳሪያ ልታበረክት መሆኑንና በቅርቡም እንደሚላክላት መናገራቸው ይታወሳል። ሐምሌ ላይ በዩክሬን ጉብኝት ማድረጋቸው ይታወሳል። ሀገራቸው ዩክሬን ለማገዝ ዝግጁ መሆኗን በመግለጽም ለፕሬዝደንቱ ቃል ገብተዋል። ዩክሬንና ሩሲያ ወደ ጦርነት መግባታቸውን ተከትሎ የተለያዩ አውሮፓ ሀገራት ለዩክሬን የጦር መሳሪያ ድጋፍ በማድረግ ላይ እንደሚገኙም ተገልጿል። የተወደዳችሁ በመላ ዓለም የምትገኙ የኢትዮ ሚዲያ አድማጭ ተመልካቾች የአሁን መረጃዎች በዚሁ ተጠናቀዋል። ተጨማሪ መረጃ በቶሎ እንዲደርሳችሁ ሰብስክራይብ በማድረግ የደውል ምልክቱን በመጫን የኢትዮ ሚዲያ ቤተሰብ ይሁኑ።